ሰላም የተከበራችሁ አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ ደግሞ አዲስ የሆነ መረጃን ይዘንላችሁ ወደ እናንተ መጥተናል። ይዘንላችሁ የመጣ ነው እንግዶቻችን ዛሬ አርቲስት ፋንቲሽ በቀለንና ባለቤቷን ታማኝ በየነን ነው። እንዴት አድርገው እንደተገናኙና ለረጅም ዓመታት እንዴት አብረው እንደቆዩ ከመጀመሪያ እስከ መጨረሻ ድረስ የምናየው ይሆናል። ለቻናላችን ግን አዲስ የሆናችሁ ካላችሁ ቻናላችንን ላይክ እና ሰብስክራይብ አድርጉት። ድምፃዊ ፋንቲሽ በቀለ የተወለደችው ፈረንሳይ ደጋ ሲሆን ነው። በልጅነቴም ጀምሬ ማንጎራጎርም እወዳለሁ ስትልም ተናግራለች። ድምፃዊት ፋንቲሽ በቀለ በቀበሌ ውስጥም ዘፍናለች እና እግዚአብሔር እየተመሰገነ ይሁን በጣም የምወደውን የሙዚቃን ሙያ እንዳገኝ እግዚአብሔር ረድቶኝ ወደ ሙዚቃው ተቀላቅያለሁ ስትልም ተናግራለች። ወደ ሙዚቃው እንድገባ ያን ያህል አባቴ አይፈልግም ነበረ። ቢሆንም ግን በታላቅ እህቴ ጉትጎታና ጭቅጨቃ አባቴን አሳምናልኝ ወደ ሙዚቃው እንድገባ ሆኛለሁ። እህቴንም በዚህ አጋጣሚ አመሰግናታለሁ ስትልም ተናግራለች። ሀገሬንም በመወከል በጣም ብዙ ሀገር ሄጄ ዘፍኛለሁ። ለመጀመሪያ ጊዜ የኮሪያው መንግስት ልደቱን ሲያከብር ከየሀገሩ የተውጣጡ ሙዚቀኞች ሲሄዱ እኔም ኢትዮጵያን ወክዬ ሄጄ ዘፍኛለሁ ስትልም ተናግራለች። ህዝብ ለህዝብ ስራው ከባድ ቢሆንም እኔም እንድታወቅና ሀገሬንም እንዳሳውቅ ረድቶኛል ስትልም ድምፃዊት ፋንቲሽ በቀለ ገልጻለች። ከታማኝ በየነ ጋር ከመጋባታችን በፊት ለረጅም ዓመታትም እንተዋወቅ ነበረ። ህዝብ ለህዝብ ስራው አድካሚ ቢሆንም ከታማኝ ጋር አብረንን ህዝብ ለህዝብን እየሰራው ያው አልፎ አልፎ መገናኘት ባለብን ሰዓትም እንገናኝ ነበረ። ታማኝ ማለት እቤት ውስጥ እንኳን በደንብ አያወራም፣ በጣም ዝምተኛ ሰው ነው። ማድረግ ያለበትን ያደርጋል፣ መስራት ያለበትንም ይሰራል። ለቤተሰቡም በጣም ፍቅር ያለው ሰው ነው። ነገር ግን የተጎዱ ሰዎችን ሲያይ ግን ከመርዳት ወደ ኋላ የሚልበት ምንም አይነት ምክንያት የለም። በጣም የዋህና ደግ ሰው ከመሆኑ የተነሳ የተቸገረን ሰው አይቶ ምንም ነገር አሳልፎ ለመስጠት ወደ ኋላ የማይል ሰው እንደሆነ ከልጅነት እስከ እውቀት ድረስ አብረን ስንኖር የማውቀው የእሱ የሆነ ጸባይ ነው ይሄ ስትልም ተናግራለች። ከሰላሳ ዓመት በላይ አብረን ኖረናል፣ አሁንም እየኖርን ነው። ይሄንን ያህል ዓመት ስንኖር መጣላት የለም ማለት አይደለም፣ መቻቻል ግን አለ። እኔም በሙያዬ ሰዎችን ለመርዳት ወደ ኋላ የምልበት ምንም አይነት ምክንያት የለም። በሙያዬ አስተምራለሁም እዘፍናለሁም። ብዙ ጊዜ ሰው ሲታመምና ሲታመም እረዳለሁ። የሀገር ጉዳይ ሲሆን እንደዚህ አይነት የሀገር ጉዳይና የተለያዩ የሰርግ ሰርፕራይዝ ምናምን አይነት ጉዳይ ሲሆን ግን ሲጠሩኝ እኔም ሄጄ እዘፍናለሁ እንጂ በዘፈኑ ሙዚቃ ብቻ አይደለም በዘፈኑ ብቻ አይደለም የምወዳደረው። ያንን ያክል የሙያ ስራዬ ነው ብዬ አሁን ላይ የምሰራው ዘፈኑን ብቻ ሳይሆን ሙሉ ጊዜን የምሰጥበት የራሴ የሆነ ሌላ ስራ አለኝ ስትልም ተናግራለች። በህይወቴ አንድ ጊዜ በጣም ታምሜ ነበረ። የጥላሁን የሙት ዓመትን እየደገስን ስለነበረ ታማኝን ላለመጫን ብዬ ሙሉ የቤቱን ስራ ለብቻዬ ለመስራት ፈልጌ ነበረ። ታዲያ ከቀነ ቤቴን ለማስተካከል የሆነ ቀለም እያስቀባው ስለነበረ እዛው የማስቀባበት ቤት እያደርኩኝ ለረጅም ቀናቶች እዛው ቤት ውስጥ ከሚስተካከል ድረስ ወደ ልጆቼ ጋር ሄጄ ባለመቀላቀሌ ስራውን ከጨረስኩ በኋላ የቀለሙ ሽታም ሊሆን ይችላል ብቻ አላውቅም፣ በጣም ታምሜ ለቤተሰቦቼ ሳልናገር ለእህቴ ደውዬ እንዳመመኝ እህቴ ነበረች ወደ ሐኪም ቤት የወሰደችኝ እና ለተከታታይ ለአምስት ቀን ያክል በጭራሽ ራሴን እንኳን አላውቅም ነበር። አሜሪካ በሕክምና በጣም ጎበዝ ናቸው። መጀመሪያ አላማቸው ሰውን ማዳን ነው እንጂ ስለ ገንዘብ ምንም አይነት ጥያቄ አይጠይቁም። እኔ ከዳንኩና ራሴን ካወቅኩ በኋላ ነው የገንዘብ ጉዳይ የሚነሳው። በዚህ በኩል በጣም ደስ የምትል ሀገር መሆኗንም ልገልጽላት እወዳለሁ ስትልም ተናግራለች። ለልጆችና ለታማኝ ምንም እንደተፈጠረ አትንገሪያቸው ብዬ ለእህቴ ነግሪያት ስለነበረ እህቴም ይሄንን ደብቃለኝ። ትንሽ ሳገግምና ሲሻለኝ ነበር ልጆቼና ባለቤቴ የሰሙት። ይሄንንም
ይሄንንም ያ እና እህቶችን ሲጠይቋቸው ትንሽ አመም አድርጓት ሆስፒታል ነው ያለችው ብለው በተረጋጋ መንገድ ነገሯቸው። ቢሆንም ግን ልጆቼ ምን ማድረግና ምን መሆን እንዳለባቸው በጣም ግራ ተጋብተው ነበረ። ግን እግዚአብሔር የተመሰገነ ይሁን፣ ከባድ ቀን ነው የምለው ያንን ቀን ነው። ወደ ነበረ አቋሜ ከብዙ ስቃይና መከራ በኋላ ወደ ቀድሞ ጤንነቴ ተመልሻለሁ ስትልም አብራርታለች። ለታማኝ 1-7 የሚሆኑ ዘፈኖችንም ዘፍኝልታለሁ ትላለች። አሁንም ዝፈኝ ዝፈኝ የሚሉኝ ደንበኞቼ በጣም ብዙ ናቸው። እኔ ግን ያው የሰዓት ያለመመቻቸትና ስላልተሳካልኝ እንጂ ከዘፈኑ ለመራቅ ፈልጌ አይደለም ስትልም አብራርታለች። ለዛሬ ዘንድላችሁ የመጣ ነው ይሄንን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቀን።